bread. የተወደዳችሁ እንዴት ከረማችሁ? ነሐሴ 21 ቅዳሜ በአምባሳደር ሲኒማ በአይነቱ እጅግ የተለየ የአዲስ ዓመት የድንቅ ልጆች ፕሮግራም አዘጋጅተንላችኋል። ዶንኪ ቲዩብ በቀጥታ በመትከታተሉት በዚህ ፕሮግራም ላይ በድንቅ ልጆች የምትወዷቸው ዲና መልካሙ ቡና ላይ ሐሜት አለ ይባላል። ወላ አሜን ከፍ ያለው የሆነ ቲሸርት ታስቀየን ሴማ ያሬድ ከኛ ጋር አስገራሚ ቆይታ ያደርጋሉ። እንዲሁም በቅርቡ አሜንን አፋልጉኛል ናታኒም አቶ ሀገር ቡና ብላን የጠፈችው ምላሹን ይዞ ይጠብቃችኋል። መግቢያ ለዋቂ 200 ብር፣ ለህፃናት 100 ብር ብቻ። ቅዳሜ ነሐሴ 21 ከጠዋቱ 5 ሰዓት ተኩል ጀምሮ በአምባሳደር ሲኒማ እንገናኝ። ዶንኪቲዩብ ድንቅ ልጆች ኮሜዲያን እሸቱ ነኝ እመጣለሁ። በትክክል ሙሉ ስምሽ ማን ነው? እሌኒ ያሬድ ወልደማርያም መኩሪያ። ወልደማርያም መኩሪያ አድሜሽን ስንከራከርን የቆየ ነው። ግማሾቹ 30 ገና ማለፏ ነው ይላሉ። ትክክል ስንት ነው? 5 አመት ከ10 ወር። ኦኬ። ውበትሽ በማን ነው የወጣሽ? ከማጂ። ከማጂ? አዎ። አለች እዚህ ውስጥ ማይ? አዎ፣ ያቺ ትዛካ። ቁርጥ ራስሽ። አረ ገራ ገራ። በፊት እናትሽ ሆድ ውስጥ ነበርሽ? አዎ። አሁን ወደዚህ ምድር ወጣሽና የትኛው ነው የበለጠ የተመቸሽ? ከማጂ ሆድ በጣም ነው የሚጣፍጠው። ይጣፍጣል ግን ማየሆድ ውስጥ ያለሽ አልወጣም ብለሽ ነበር? አዎ። አረ ዶክተሮቹ ሳፕ ሲያርጉኝ እኔ አልወጣም ስል ሳፕ ሲያርጉኝ አልወጣም ስል ከዛ በባህ ሳፕ ሲያርጉኝ ውጥጥልኩኝ። ከዛ አለቀስኩኝ። ማየም አለቀሰች። አረ ለምንድን ነው አልወጣም ያልሽው? ሆድ ውስጥ ተመችቶኝ። ዶክተሮቹ አልወጣም ስትይ ለምንድን ጎትቶ ያስወጡሽ? እንዴ መብትሽ አይደለም እንዴ አለመውጣት? ያው እነሱ ሐኪም እንደሆነ አላወቅኩም ነበረ። ማጅራት መቺ መስሎሽ ነው? ሀንግ ሊሰሩሽ መስሎሽ ነው? አንቺ እንዲ ያልሽ ለካ ዶክተር ነው። ይ ሰላም ነው እናንተ ከሆነ አረ እንወጣለን፣ ችግር የለም። ሌላ ሰው መስሎን ነው። ክርስትና ስትነሺ እንዴት ነው ያለቀሽው? እዚህ ምድር ላይ ምርር ያለሽ ነገር ምንድን ነው? ከማሩ ጋር ስጣላ። ማን ነው ማሩ? ማሩ ደግሞ የትምህርት ቤት ጓደኝ። ከማሩ ጋር ትጣላላችሁ? አዎ። በምን? ኤላናና ታላቅ ሻክብሪያ፣ እሷ ገና 5 አመቷ ነው አልኩት። እሷ ነው የምበልጥሽ፣ 6 አመቷ ነው። ተዋንተና እኔ ልንበልጥ እንችላለን አልኩት። እሱ ምንም አልሰማኝም። በዛ መኪና ተጣላንና በየቤታችን ገባን። አቤት ወደ እናንተ ቤት ልመጣ አስቤ ነበርና አቅጣጫውን እስኪ ጠቁሚኝ። አሁን ከዚህ ትነሳና ወደ ጀሞ ትሄዳለህ። ካወቅከው ጀሞ አንድ አውቀዋለሁ። ከዛ ወደ ጅጅጋ ትገባና ቀጥታ ትሄዳለህ። ከዛ ወደ ሙዚቃው ቦታ ላይ ትታጠፍና አሁን ቀጥታ ትሄዳለህ። ከዛ የሆነ ሽንኩርት የሚሰጥ ሰው አለ ምሸጥ። ከዛ ወደዚህ እንደዚህ ትታጠፋለህ። ከዛ የሆነ ስም የተጻፈበት በር አለ። እዛኛው ላይ ስታንኳኳ ያኛ በር ነው። በቃ እኔ አሁን የሚጠፋኝ አይመስለኝም። ሽንኩርት የሚሰጥ ሰው ካየው ታጠፋለሁ። አይደለም ቀጥታ ድገም ያል የምትሄደው እንዲህ ሽንኩርት የሚሰጠው ሰው ካገኘክ ወደ ሰው ትታጠፍና የሆነ ጥቁር በር አለ አይደለ? ከዛ በኋላ የሆነ ጽሑፍ አለው ከላዩ ላይ እኮ ስልኩን የሚሳደ ማይጠፋዋል። አሁን ከዚህ ተነስቶ መንገድ ላይ መሽናት ትወጃለሽ? እማዬ ነው የምታሸናኝ። ምን ትልሻለች? እሺ እንጂ ሰው አያይሽም እያለች። ከዛ አንቺ ምን ታደርጊያለሽ? እኔ ደግሞ ሽንት ቤት ነው የምሸናው። አይ እኔ ውጭ አልሸናም እላታለሁ። ከዛ ሽኝ ምንም ችግር የለውም ይሄ ጃንጥላ ይዣለሁ፣ በጃንጥላ እሸፍንሻለሁ ስትለኝ፣ አይ እኔ አልፈልግም ሽንት ቤት ነው የምፈልገው አልኳት። ከዛ በኋላ በግድ አሸነች። አሁን ሰው ጃንጥላ ተሸፍኖ ቢንፈሸፈሽ ምን ችግር አለው? በየመንገዱ በጣም ጥሩ አይደለም ግን እማዬ ልክ አይደለም የሰራችው። እንደው እማዬ ግን ልክ አይደለም የሰራችው። ምን ነካት ይች እማዬ? ውይ እማዬ እኮ የባንክ ሰራተኛ ናት። ይች ና ብዙ ሚሊዮን ብር አላችኋ? አረ የለንም። ባንክ ውስጥ ብዙ ብር ሰው ያስቀምጥ የለ? ካሽ ነው። ካሽ ነው? ካሹን ታዲያ ይዛው ለምን አትመጣም ቤት ያን ሁሉ ብር? አለቆቹ ደግሞ ያስሯታል። ሌባ ናት ለምን ሰራች እዚህ ብላ ነው ብለው ለዛ ነው።
የሰው ገንዘብ መውሰድ ስርቆት ነው አይደል? ወንጀል ነው ኃጢያት ነው። ለዛ ነው። ልደትሽ መቼ ነው? መስከረም። መስከረም ስንት? መስከረም 17 የመስቀለታ። መስቀለት ነው። እና ደመራ ሲበራ እናንተ ቤት ያንቺ ልደት አብሮ ነው የሚከበረው? ከዳመነው ቀጥሎ። ግጥም ትቻለሽ ይባላል የሆነ ወሬ ሰምቼ? እስቲ በይልኝ። እምዬ ኢትዮጵያ አንቺ ነሽ ያሳደግሽኝ፣ አንቺ ነሽ የመለስሽኝ፣ አንቺ ነሽ ሀገሬ፣ አንቺ ነሽ ኩራቴ። እኔ ባንቺ ሀገር አባይ አባይ ናት ቆንጆ ልክ እንዳንቺ ናት። አባይ ያንቺ ኢትዮጵያ ያንቺ አቢ መሐመድ ልክ እንዳንቺ። እኔ ሀገር ኢትዮጵያ ኢትዮጵያ ናት እና እኛ ወታደሮች ሀገር ኢትዮጵያ ድሮ ልጅ እያለሽ ምን መሆን ነበር የምትፈልጊው? አይሮፕላን መንዳት ነበር የፈለኩት። እሺ። ከዛ ሁሉንም እየቀያየርኩ ሀሳብ መጣ። ከዛ እንደማ ሐኪም። እንዴት ሀሳብሽን ቀየርሽ? ሲቀያየር ሀሳቤ በጣም ነው የምጨነቀው። የአምስት ዓመት ከአስር ወር ልጅ ደግሞ ይጨነቃል እንዴ? አይ ያው እኔ ለሁሉም ነገር እንትን ስለምል ነው፣ ለዛ ነው እንጂማ። ምን ስለምትይ ነው ለሁሉም ነገር? በእናትሽ ለሁሉም በመንፈሷ እኔ ወደፊት ሲመጣብኝ። ይቅርታ፣ እኔ ደግሞ በሀሳቤ እየመጣብኝ ነው። ግን ትጨነቂያለሽ? ብዙ ጊዜ ለምጨነቀው ትንሽ ትንሽ ቀን። ስለምንድን ነው የምትጨነቂ? ለሀሳብ ሲመጣብኝ በጣም ነው የምጨነቀው። እንደው ምን አይነት ሀሳብ ነው ብዙ ጊዜ የሚመጣው? ይኸውልህ፣ አንተ ትጨነቃለህ ካደለ እንዲህ በጣም ከዛ ይከፋል አደለ? እኔ ልክ እንደዛ ማለት ነው። መብራት ሲጠፋ አልወድም በቃ አደለ? እንደዛ ነው። ይከፋሻል መብራት ሲጠፋ? ከዛ ውጭ ወጥቼ እጫወታለሁ። የዳሽን ባንክና ኢትዮ ቴሌኮም የፋይናንስ አገልግሎት ለሁሉም። ዳሽን ባንክ ከኢትዮ ቴሌኮም ጋር በአጋርነት ለሁሉም የህብረተሰብ ክፍል ያለምንም የብድር መያዣ የሚሰጥ የቴሌብር የሞባይል ፋይናንስ አገልግሎቶችን ጀመረ። የሚሰጣቸው አገልግሎቶች ቴሌብር መላ ወይም ማይክሮ ክሬዲት፣ እንደ ኪሴ ማይክሮ ኦቨርድራፍት፣ ሳንዱቅ ማይክሮ ሴቪንግ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። አሁን ኢትዮጵያ ውስጥ ትልቁ ችግር ምንድን ነው? ጦርነት አለ። አረቴ እኔና እማዬ ቁጭ ብላ በዜና ትሰማለች። እሷ ዜና ስታይ አንቺም ታያለሽ? አንዳንዴ አንዳንድ ጊዜ ነው እንጂ ዜና በጣም ነው የምጠላው። ለምን? የሚያቀርቡት ነገር በጣም እንትን ስለሚደነዝዘኝ፣ ለዛውም በጣም ያስጠላኛል። ስለሚዘገንንሽ ነው? ስለሚደነዝዝሽ? ይደዝዘኛል። ዜና ስታይ? ጦርነቱ ይቀጥል ወይስ ይቁም? ይቁም። ጠቅላይ ሚኒስትር ብትሆኚ ለኢትዮጵያ ምን ታደርጊላታለሽ? ለአንድ ቀን ሁሉም የተቸገሩትን እረዳለሁ። እማ አንቺ ጥሩ ነገር አድርገሽ ብታስደስቻት ምን ምን ትልሻለች? ጎበዝ፣ የኔ ጀግና ነው የምትለኝ። ኧረ ተይ። አባ ስራው ምንድን ነው? ካርጎ ስለሚሰራ ስራውን አላቁም። አባና እማ ወደ ስራ አብረው ነው የሚሄዱት? እሷ በጣም አርፋጭ ናት። ለምን እንደምታርፍደው? እኔና ትንሽ ወንድም አለኝ የወለደችልኝ፣ ለእሱና ለእኔ ስትቆይ ነዋ በጣም የምታረፍደው። ያሬዶ የሚያናድድሽ ምን ሲያደርግ ነው? አባት ደግሞ ያናዳል። እንዲ ያናድድ። መስታወት ታያለሽ? ጸጉሬ ምናምን ለማስተካከል ነው እንጂ የምመቸው እንጂማ አልመለከትም። አረ በጣም ታያለሽ መስታወት። ቻፕስቲክ አትቀቢ? ይሄ ልክ እንደ ቅባቱ የሚመስለው ነው እንጂ የሚቀባው እንጂ አልቀባ። እና መስታወት ፊት ብዙ ሰዓት አታጥፊም? በጣም ሩቅ ነው መስታወቱ ያለበት እና ወንበር ደርድሬ ነው የሚሆነው ፊት የሚመለከተው ለብዙ ደቂቃ አይደለም። የዶንኪ ቲዩብ የዳይመንድ ደረጃ ስፖንሰራችን ካስማ ፈርኒቸር ነው። በራሴ ዲዛይን ራሴ በመረጥኩት ጨርቅ አንድ ሶፋ እንዲሰሩልኝ አዝዣቸው ነበር። ከሰሞኑ የሰሩልኝን ላሳያችሁ። እናንተ በምትፈልጉት የዲዛይን ምርጫ አሊያም ባላችሁ የቦታ መጠን በምትፈልጉት ጨርቅና የአሰራር ሁኔታ ፍላጎታችሁን የማርካት አቅም አለው ካስማ ፈርኒቸር። ድሮ ፈሪ ነበረች ይሉኛል። ነበርሽ? ከዛ አሁን ደግሞ ወደዚህ ስመጣ ፈሪ አልሆንኩ። እንዴት? በቃ እኔ ጀግና ነኝ። አትፈሪ? ምንም ማንንም አልፈራም። እውነት? አባዬ ሲቆጣኝ ነው እንጂ ምፈራ እንጂም እኮ አልፈራም። ቀለበት ማድረግ ያለባቸው ያገቡ ሴቶች ናቸው ወይስ ያላገቡ ሴቶች ናቸው? ያገቡ ሴቶች። ያላገቡ ሴቶች ቀለበት ያደርጋሉ? ገዝተው ነዋ፣ ባል አለኝ እያሉ አውቀው ሲዋሹ ነው። ሰው አድርጎላቸው አይደለም? አይደለም። ቆይ እኔ አግብቻለሁ ማለቱ ምን ጥቅም አለው? ምንም ጥቅም የለውም። ቴሌቪዥን አላችሁ አይደል? ፍሪጅስ አለ?
ተበላሽቶ ያቃል? አዎ ሚጣያለው ጊዜ አሰራቹ ምን አለች አስደበደበቹ ፍሪጁን አስደበደበቹን ያልሽ? አዎ ማለት እንትን ጉልበተኛ ቀጥራ አይ ሚሰራ ሰው ጠርታ በስልክ ከዛ እንደዚህ መነጋገር እየተቻለ ከዛ ጋዝ አስደረግንበት ፍሪጅ ግዢ አልኳት ከሪዶ ብር ውሰጂን አልኳት ምርጥ ሀሳብ ሰጠሻል ከዛ በኋላ ጋዛችንና እንዴት ታስቀምጥ ከዛ የዛን ቀን ደሙ እሷና ጎረቤቶቹ ሆነው አቤታችን ሊያስገቡትና ትተው ተዱ ግድግድ ፍሪጅ ነው እንደገዛችሁት አይደለም ልክ እንደታለም የታለምን ፍሪጅ ማን ያውቃል የታለም ፍሪጅ ምን ያክላል እኔ ነኝ ያክላል ቁመቱ አይ በጣም ረጅም ከየኛና የነታለም በጣም ረጅም ነው ፍሪጁ እና እኔ አጭር ነኝ እና አንተ ምቀናሰው ነህ እንዴ? ኧረ አይደለሁ። ተቀና ነህ። አሁን ቀነከ አይደለ እንዴ? ኧረ እኔ አልቀናም ግዙ እንዴ ይብላ አይደል እናንተ ግዙ። ወንዶች አቮካዶን ምን ያረጋሉ? ሴቶቹም ቢቀባሉ ጸውራቸውን ፊታቸውን ይቀባሉ። ወንዶቹ ደግሞ ይበሉታል። ከውስጥ ወደ ውጭ ነው የወንድ። ትምህርት ቤት ከማን ጋር አምጥዩ? የማሩ ወንድም በጣም ትልቅ አየው አለ እሱ ነው የሚወስደን። ትልቅ ሰው ነው? ለምን ብቻችሁን አትሄዱ? ሌባ አለ እኮ ተደብቆኩ ነው የሚያየው። እዚህ ትልቅ ሰው ካይላ አትሄዱ? አንይት ጎበዞች። ሌሎች ልጆች እናትና አባታቸው ሲያድርሷቸው በጦርነት ወላጆቻቸው የሞቱባቸው ልጆች ግን ብቻቸውን ሲሄዱ እነዛ ልጆች ያዩ ምን ይስማቸዋል? እንደዛ ልጆች ውስጣቸው በጣም ነው የሚረበሸው። አያትሽን ተወጃቸዋልሽ? አዎ። ለምን ደምተወጃቸው? እነሱ ስለሆኑ ያሳደጉኝ ምን ሳልን ስለዚህ ወደድኳቸው። ስለዚህ እስኪ ወደዚህ ልጋብዛቸውና አያትሽን ከሳቸው ጋር ትንሽ ጥያቄ ብትጠያየቁስ? እሺ። ወይዘሮ ጸጋ መስፍንን በክብር ወደዚህ ጋብዙን። በጋሞ ዞን 40 ምንጭ ከተማ የ40 ምንጭ የተከናጀ ባህላዊ ምግብ ማቀነባበሪያ ፋብሪካን ያስመረቀው ፐርፐስ ብላክ ኢትዮጵያ አሁንም አክሲዮን በመሸጥ ላይ መሆኑን ሲነግራችሁ በደስታ ነው። ማንኛውም የህብረተሰብ ክፍል ከ1000 የኢትዮጵያ ብር ጀምሮ በመግዛት የአክሲዮኑ ባለቤት መሆን እንደሚችል ይገልጻል። ከጋሽ ጋር የተተዋወቃችሁ? በተክርስቲያን ከተዋወቃችሁ በስንት ጊዜ ተጋባችሁ? በ5 ዓመት። አያቴ ሙዚቃ ይጋብዝሽ ነበር? ምን ምን? የአምሳል ምትክን ያሰማኛል። በቃ ደስ ይለኛል። የጎንደር ዘፈን ማለት ነው። ኢትዮጵያን ተወዳጃለሽ? አዎ በጣም ነው መወዳት። እኔም እኮ ወዳታለሁ። ለምን ለምን? የምታኖረን ሀገራችን ናት ኢትዮጵያ፣ ከእናታችን በላይ። አንቺን ከማዬ ጋር ዜና ታያለሽ? አዎ እንዴት ዜና ያለው? ስለ ኢትዮጵያ የሚያስጨንቅሽ ነገር አለ? እኔ ያው በጣም ነው የምጨነቀው ለሀገር፣ ስለ ሀገር፣ ስለ ኢትዮጵያ። ለምን ትጨነቂያለሽ? ጦርነት ላይ ስለሆነች ጥሩ ደረጃ እንድደርስልን እንጸልያለን፣ ጸሎት እናደርጋለን በየቤተክርስቲያኑ። ከቋንቋና ከሰው የቱ ይበልጥ? ሰው። ዘይት አሁን በእናንተ ጊዜ ስንት ነው? በጣም መቶ መቶ። በእናንተ ጊዜ ጤፍ ዘይት ስንት ነበረ? በእኛ ጊዜ ጤፍ በጣም ርካሽ ነው። 100 ኪሎ 50 ብር እንገዛ ነበር። 1 ኪሎ 25 ሳንቲም እንገዛ ነበር። ዘይት ደግሞ በእኛ ጊዜ 5 ሊትር እንገዛው በዛ ከተባለ 2.50 3.50 ነበር እንገዛው። ለኢትዮጵያ ምንድን ነው የምፈሩ ነገር? ጦርነት ይፈራል። አገራችን ሰላም አታለች። ልጆቻችን ወጥተው እየቀሩ ነው። ዘመዶቻችን ወጥተው እየቀሩ ነው። ያስፈራል። ጊዜው ያሁኑ ጊዜ በጣም ነው የሚያስፈራው። መፍትሄው አንቺ ምን ይመስልሻል? እኔ ጸሎት ነው። ምን አይነት ጸሎት? እግዚአብሔር አገራችን ሰላም አድርግልን፣ ኢትዮጵያን ሰላም አድርግልን፣ ልጆቻችን፣ ቤተሰቦቻችን፣ ህዝባችን ሰላም አድርግልን። አንቺ ለኢትዮጵያ ምን ትመኛለሽ? ሰላሟን፣ ደስታዋን። አንቺስ? እኔ ደግሞ ሀገራችን ሰላም እንድትሆን አመሰግናለሁ። ያቺ አመሰግናለሁ እናቴ። ክትክታ ምንድን ነው? መደነስ ነው። ቀብድ ምንድን ነው? መዝናናት። ልክ ነሽ። በሰው ቀብድ ነው የሚዝናናው ሰው። በረት ምንድን ነው? የከፍቶቹ አፍ። እሱ እበት ነው። በረት ማለት ከብቶቹ የሚያድሩበት ነው። አሬራ ምንድን ነው? አለቅ። አሬራ ምንድን ነው? አንተም ሳታውቅ ነው እንዴ ምን እንት የምትለው? እንግዲህ ከአጓት ቀጥሎ ነው አይደል? አሬራ። ቁጫጭ ምንድን ነው? ጉንዳን። ጋቢ መቼ ነው የሚለበሰው? እኛ ስንተኛ እንቅፍ። ቴሌቪዥን በስንት አመቱ ነው የሚያድገው? ውሃ ጠጥቶ ምግብ ጠጥቶ መሰለክ እንዴ? ምንም ሳይጠጣ ነው የሚያድገው።
በህይወቴ የተጎናጸፍኳቸው ስኬቶቼ ባንድ ንጋቴ መጥቶ አይደሉም። በሰቦቼ በጠንካራ መሰረት ላይ ስለገነቡኝ ነው። እንደምችል እየነገሩኝ በሽልማት ያበረታቱ ስላሳደጉኝ የብዙ መክሊቶች ባለቤት ሆኛለሁ። ለህልሜ እውን መሆን የቤተሰቦቼ ልዩ ድጋፍና ክትትል እንዳለ ሆኖ አንድ እኔም ቤተሰቦቼ ሙለታውን የማንዘነጋው ቀድሞ ያስቀደመን ዘምኖ ያዘመነን የህይወት ጉዟችንን ብሩህ ያደረገ አስተማማኝ መከታም ከጎን ያለ እርሶም ለወደፊት የልጆቹ ብሩህ ህይወት ስኬት አሁንኑ የተሻለውን የታዳጊዎችና የህፃናት የቁጠባ ሂሳብ ይክፈቱላቸው። እኛም ከወለድ በተጨማሪ በየአመቱ ጠቀም ያለ ቦነስ እንሰጣለን። ለበለጠ መረጃ አቅራቢያው ወዳለው ዳሽን ባንክ ጎራ ይበሉ። ዳሽን ባንክ ሁልጊዜም አንድ ምጫ ቀዳሚ። በሶፋ ምርት ከ10 አመታት በላይ ልምድ ባላቸው ባለሙያዎች በጥንቃቄ በሚመረጡ ግብአቶች በስማችን ልክ የምናመርታቸው ሶፋዎችን ታቀርብንልዎ። ካስማ ፈርኒቸር ሶፋዎቻችን በመርት ሂደት በየደረጃው ጥንካሬና የጥራት ፍተሻዎችን አልፎ የሚመረጡ በመሆናቸው ከሁለት አመት የተጻፈው አስተና ጋር ይቀርቡ ናቸው። ምቾት፣ ጥንካሬ፣ ውበትና እውነትን ይግዙ። አድራሻችን ሴንቸሪ ሞል 3ኛ ፎቅ ያገኙናል። በ0913 230014 ላይ ይደውሉልን። ካስማ ፈርኒቸር ከተመሰረተ የ11 ወራት እንድሜ ያስቆጠረው ፐርፐስ ብላክ ኢትዮጵያ የአፍሪካ መዲና ሆነችው አዲስ አበባ በተለያዩ አካባቢዎች በከፈታቸው ከገበሬዎች ቆጭ በግብርና በአግሮ ፕሮሰሲንግ እና ቴክኖሎጂን ያማከለ ስርዓት በመዘርጋት በመላው ኢትዮጵያ እንዲሁም በአግራችን አፍሪካ ተደራሽነቱን ለማስፋት እየሰራ ይገኛል። ዛሬ ያዳዲስ ሐሳቦች መፍለቂያ ብቻ ሳይሆን መሬት የወረደ ስራ የሚሰራው ፐርፐስ ብላክ ለምስኪኑ ህብረተሰብ የስራት ለመፍጠር ከገበሬው የምርት አከፋፋይ ሴቶችና ከገበሬው የምርት አከፋፋይ ወጣቶች ጋር በጋራ ለመስራት ዝግጅቱን አጠናቋል። አብሮ ለመስራት ጉሊት ከሚሸጡ እናቶች እስከ አነስተኛ ስቆች ላላቸውና ቀድመው ለሚመዘገቡ ፐርፐስ ብላክ የገበሬው ምርት መሸጫ ቦታቸው ድረስ ያቀርባል። በጋራ ሰርተው በጋራ እንዲጠቀሙ ያደርጋል። እርሶ ምርቱን ተቀብለው ለመስራት ፍቃደኛ ከሆኑ በ0943 56 6202 ቢደውሉ ያገኙናል። እኛ የምዝገባውን ቀን እናሳውቆታለን። ፐርፐስ ብላክ ኢትዮጵያ የሁላችን። የተወደዳችሁ እንዴት ከረማችሁ? ነሐሴ 21 ቅዳሜ በአምባሳደር ሲኒማ በአይነቱ ጅግ የተለየ የአዲስ አመት የድንቅ ልጆች ፕሮግራም አዘጋጅተንላችኋል። ዶንኪ ቲዩብ በቀጥታ በመትከታተሉት በዚህ ፕሮግራም ላይ በድንቅ ልጆች የምትወዷቸው ዲና መልካሙ ቡና ላይ ሐሜት አለ ይባላል። ወላ አሜን ከፍ ያለው የወደ ቲሸርት ታስቀየም ዜማ ያሬድ ከኛ ጋር አስገራሚ ቆይታ ያደርጋሉ። እንዲሁም በቅርቡ አሜንን አፋልጉኛል ናታኒም ያቷ ጋር ብን ብላን የጠፈችው ምላሹን ይዞ ይጠብቃቸዋል። መግቢያ ለዋቂ 200 ብር ለህፃናት 100 ብር ብቻ። ቅዳሜ ነሐሴ 21 ከጠዋቱ 5:30 ጀምሮ በአምባሳደር ሲኒማ እንገናኝ። ዶንኪ ቲዩብ ድንቅ ልጆች ኮሜዲያን እሸቱ ነኝ እመጣለሁ። ሄሎ መብሪ። አቤት አቤት። እኔ ያለሁበት እሸቱ ጋር እባላለሁ። ዶንኪ ቲዩብ። ዶንኪ ቲዩብ ላይ ማለት ነው? ድንቅ ልጆች ላይ። ድንቅ ልጆች ላይ ማለት ነው? የስ። አወኩኝ አወኩኝ ጎበዝ። ዳሽን ባንክ ሰላም ሸለ ማለት ነው? አዎ። ጥያቄውን መልስ። እሺ፣ ከቻልኩት መልሳለሁ። እሺ። ጠይቂ። ለ50 ጋን አንዳሎሎ በትክክል ተመልሷል። ለ50 ጋን አንዳሎሎ ፐርፌክት። አመሰግናለሁ ማብሬ። እሺ ኩየ ይቅናሽ። እሺ እሺ፣ ተሸልመሽ ልማት ሚደሽ ነው እንቀበልሻለን። እሺ እሺ፣ እመጣለሁ። ድንቅ ልጆችን ስፖንሰር አድርጎ ያቀረበላችሁ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ ነው። በኢትዮጵያ ባንኮች ፈርቀዳጅ የሆነ አገራችንን በቴክኖሎጂ አንድ እርምጃ እያራመደ ነውና ከዚህ ጀርባ ለሚለፉ ለሚደክሙ ለሚተጉ ሰዎች ምስጋናችን ከልብ ነው። እሺ 2000 ብር የዳሽን ባንክ ሽልማት ነው። እንኳን ደስ ያለሽ። የአጤ ቴዎድሮስን ታሪክ የሚያሳይ የመሐመድ ሰልማን ድንቅ መጽሐፍ በየሱፐር ማርኬት ታገኙታላችሁ። ይኸው ሰርተፍኬትሽ።
እጅግ በጣም እናመሰግናለን። የዛሬው የድንቅ ልጆች ፕሮግራም እንግዲህ እዚህ ጋር ደርሷል። የመጨረሻ ማቅረብ የምትፈልጊው የረሳሽው ነገር አለ? የለም። ሙዚቃ ትምህርት ቤቴ ትምህርት ቤቴ ወይ ትምህርት ቤቴ ትዝታሽ አያልቅም ጠዋት ተነስቼ እዚህ ደርሻለሁ መማርና መጻፍ በሚገባው ቃለው የዓለም መፍለቂያ የዓለም መፍለቂያ ሆነሽ ተገኝተሻል ትምህርት አንቺ ብቻ አስተማሪ ገባ ያስተርቾኩንጾ ማስተማር ጀመረ ቁጥሮቹ እንዳደሩ ቁጥሮቹ እንዳደሩ እረፍ ስንወጣ አቤት ያለው ደስታ አቤት ያለው ደስታ ሀቀኝነት ለምላሜ ሰርቶ መብላት ወላጅ መክበር የሚገኝ ከትምህርት ነው አዎ የኛ አስተማሪ የተማረች ናት አዎ አልገባ ሲለን የምታስረዳን አዎ ግጥሙ ከራስሽ ነው? ግጥሙ ራሴ ነኝ ራሴ ሳልማረው ልጆቻችሁ በድንቅ ልጆች እንዲቀርቡ ከፈለጋችሁ እዚህ ስር ባለው ስልክ ቴሌግራም ላይ ቪዲዮ ላኩልን እናመሰግናለን ወድሻለሁ ቻው ነገ ባለም መድረክ ታላቋን ኢትዮጵያ በክብር የሚያስጠሩ በጥበብ ብርሃን ምድርን የሚያበሩ በፍቅር መዳኒት ከሞት የሚያድኗት ጠባሳዋን ሽረው ስብራቷን ምረው በክፉ ቀን ደርሰው እንባዋን አብሰው ህመሟን ፈውሰው ታላቋን ኢትዮጵያ ታላቅ የሚያደርጓት እኚው ድንቅ ልጆች የደግነት በሮች ታዲያ የኛ ጓጉል ልክፍት ሳይጋባባቸው ደርሰው እንዲያድኑን በንጹህ ልባቸው ከወዳቸው በላይ ከልብሳቸው በላይ ላይምሯቸው ምግብ እንምረጥላቸው ለዶንኪ ቲዩብ ስቱዲዮ መገንቢያ አዲስ ህንጻ ለመከራየት ስለምንፈልግ G+3 እና ከዛ በላይ የሆነ ዘመናዊና ምቹ ቤት ያላችሁ አከራዮች እዚህ ስር ባለው ስልክ ፎቶ ያነሳችሁ ቴሌግራም ላይ ላኩልን ደውሉልን እናመሰግናለን ደው